የጆርዳና ኪችን ሾው ነው። ዛሬ ይዤላችሁ የምቀርበው ተማሪ ምስጋና ትባላለች። ከኔ ጋር የሁዳዴ ጾም ይጀምር የለ አሁን ሰኞ ለትምህርት ቤት የሚያስፈልገው ነገር እንድናሳያችሁ አብረን፣ የትም እንዳትሄዱ ተመልሳችሁ ኑ። ቆንጆ ሳንዱች እንሰራለን። ተመልሳችሁ ትመጣላችሁ። ተመልሰን መጥተናል ወደ ጆርዳናስ ኪችን። ዛሬ እንደነገርኳቸው የፋሲካ ጾም ሊገባ ነው፣ እንግዲህ ሰኞ ነው እና ግን ልጆችም ስለሚጾሙ እነዚህ ደግሞ ታውቃላችሁ፣ ልጆችም በጣም እንደምወዳችሁ እና ለምትጾሙት፣ በነገራችን ላይ ለማይጾሙ የሚሆን ነው፣ በጣም ነው የሚጣፍጠው። ስለዚህ መጀመሪያ ላስተዋውቃችሁ እንግዳዬ ምስጋና ትባላለች። ምስጋና ራስሽን እስቲ አስተዋውቂ። ተማሪ ምስጋና ጌታቸው እባላለሁ። ከለም ትምህርት ቤት ነው የመጣሁት። የአስረኛ ክፍል ተማሪ ነው። የአስረኛ ክፍል ተማሪ ብቻ አይደለችም፣ በጣም ቶፕ ከሚባሉ ተማሪዎች አይደለ? ስንተኛ ነው? ከስንት ነው የምትወጪው? አንደኛ። ሁሌ አንደኛ? ወይኔ ታዲያ ታዲያ ከማስተር ዋጋ ነኝ ያለሁት። እሺ፣ እኔ ደግሞ እንግዲህ የዚህ ነገር ደግሞ ማስተር ነኝ፣ አንደኛ ነው ከምባል ነኝ ብዬ አስባለሁ። ምን ትያለሽ አንቺ? አይደል? እና ኦኬ፣ እና ምን እናደርጋለን መሰለሽ፣ ትጾሚያለሽ? አዎ ትጾሚያለሽ አይደል? በጣም ጥሩ። እና ለትምህርት ቤት የሚሆን ለትምህርት ቤትም ባይሆን ቶሎ ብለን ገባ ብለን ቤት ውስጥ ቶሎ የምንሰራው ሶሱን ሰርተን የምናስቀምጠው፣ መጀመሪያ ሶሱን ነው የምንሰራው። ያለ ሶስ ምንም የሚጣፍጥ ነገር የለም። እና በምን እንደሚጣፍጥ ደግሞ እናሳያቸዋለን አብረን። እሺ፣ አሁን በምን እንጀምራለን? ከዛ ደግሞ ትነግሪኛለሽ ስለ አንደኛ እንዴት ብላ እንደምትወጣ፣ ለእናንተም ይጠቅማል። እና መጀመሪያ ካሮት፣ ይህም በቀደም ለታ ለልጄ ሰርቼ ብታይ ለብሌን በጣም ወደደችው። እና መጀመሪያ በካሮት እንጀምራለን። ካሮቱን አጥቤዋለሁ። ከመጀመሪያችን በፊት አይተሻል አይደለ? ሳለ እና አጥቤ ካሮቱን ያው ከላይ ያለውን ስኪን ለማንሳት ብቻ ነው። ቆዳውን እንደዚህ አድርገን ለእኛ ብቻ ስለሆነ ለእኔና ላንቺ ሁለት ካሮት በቂ ነው አይደል? እሺ። ስለዚህ እንደዚህ አድርገን ቆይ እናደርግና ከዛ ሽንኩርት አለኝ። ሽንኩርትና ነጭ ሽንኩርት አድርጎት በጣም ቀላል ነው ብታይ። ሽንኩርቱን ራፍሊ ስለምንፈጨው በመፍጫ ሽንኩርቱን ራፍሊ እንደዚህ እናደርገዋለን። ነጭ ሽንኩርት አንድ ሁለት። ነጭ ሽንኩርት እወዳለሁ ታውቂያለሽ አይደል? በጣም መድኃኒት ነው። መድኃኒት እንደሆነ ታውቂያለሽ አይደለ? ጎበዝ ልጅ። እና ከየት ነው መድኃኒት ለምሳሌ መሆኑን የምታውቂው? አንቺም ስትናገሪ ሰምቻለሁ በተለያዩ አጋጣሚዎች ትምህርትም ላይ ትምህርት ቤት አስተምሯቸዋል። ጋርሊክ ብሎ በጣም ጥሩ። በሶ ብላ በጣም የሚገርምሽ ነገር ሁሉ ነገር ውስጥ ነው የምጠቀመው እኔ እና ቅቤ ውስጥም ይገባል አይደል? አዎ፣ ለማንጠር ቅቤ ለማንጠር ጎበዝች። እና ምግብ እኔ እንደሚመስለኝ ቆንጆ ቆንጆ ካልሸተተ ቆንጆ የሆነ አሮማ ከሌለው እኔ በበኩል ያልበላው። አንቺስ ምን ይመስልሻል? ጥሩ ሽታ ያላማረ ሲበሉት ያቀራል አይደል የሚባለው። ጎበዝ። አይሽ ከነተረቱ ነው ደግሞ አይሽ ተረት ነው የማላውቀው። እናቴም ብዙ ምግብ ላይ ትጠቀማለች። ብዙ ምግብ ላይ ለምሳሌ ምን? ሽሮም ላይ የተለያዩ ነገሮችን ሲሰራ በተለይ ሽሮ ላይ ነጭ ሽሮ ላይ ምናምን ጥበሻ ላይ ትንሽ ዘይት አደረግበት እና ከዛ መጀመሪያ ቦሶ ብለዋል ትንሽ እሳት ላይ ይሽ ዘይትና እሳቱ እንትን ያደርገዋል። ትንሽ ነው። ትንሽ ከመታ በኋላ የቀረውን አስገባለሁ። የቀረውን እንደዚህ አስገባዋለሁ ማለት ነው። ከዛ እንጠብሰዋለን። አሁን ግን አንቺ አለሽልኝ እና ያው ለትምህርት ቤት ልጆችም ትነግራቸዋለሽ እውነቷን ነው ውሸቷን ነው ጆርዳና የምሰራው ነገር ወዳው ነው ወይስ እኛን ልታስጎመጅ ነው? ቆይ ምንድን ነው የሚሉኝ? በእናትሽ ነገር ሚስት እባክሽ ነገር በጣም የሚያዝናናኝ ነገር እኔ ከልቤ ነው እዚህ መጣና ሰራና ባሽ ከልቤ ነው። ግን አንዳንዱ ሰው ውሸቷን ነው ይለኛል፣ አንዳንዱ ሰው ሆዳም ይለኛል። ሆዳምነት ሰምተሻል?
ሆዳም ናት ይለኛል እ ግን ሆዳም ያልሆነ ሰው ታውቂያለሽ? አለም እኔ በአደባባይ ስለማረገው ነው መሰለኝ ቲቪ ላይ ቆሜ ገባች። ግን ምንድነው እንደዚህ አርጌ ነው ካልበላው ሰው ደስ ብሎት የሚበላው አይመስለኝም። ደግሞ ቤትም ውስጥ እንደዛ ነው በነገራችን ላይ ተጣፈጠኝ ምንም ከጣፈጠኝ በተለይ እኔ ከሰራው እና ሁሉ ጊዜ የምለው ምን መሰለሽ ምግብ መስራት ለራስ ነው ላለው ምግብ ለሰራት አትሊስት የሚገባው ነገር ውስጥ እዛው ውስጥ ምን እንዳለ ምናምን እናትሽ እነዚህ ናቸው አይደል? አዎ። ታውቂያለሽ የሚጠቅምሽን ታውቂያለሽ ምን አይነት ኒውትሪንት ላንቺ እንደሚስማማ ምን ብታረጊ ላንቺ ጠቃሚ እንደሆነ የሰውነት ጤናሽን እንዴት መጠበቅ እንዳለብሽ እያወቅሽ ስለሆነ መሰሪ ጥሩ ይሆናል አይደል? አዎ። እና ለምሳሌ አንድ ምግብ ስትበይ አንቺ ቤት ትምህርት ቤት ውስጥ እናትሽ ስትሰራ ማለት ነው ካሮት ሲባል ምን ውስጥ እንዳለ ታውቂያለሽ? ቫይታሚን ኤ አለ። ኮበስ እሺ። ያ ደግሞ ላይን ጥራጥሩ እንደሆነና ላይት ብላይንድነስ የሚባለው በሽታ እንደሆነ እኔ እውነቴን ነው ለመጀመሪያ ጊዜ ነው ማውራት ያለሁት። ኑትሪሽንስት አይደለችም ግን ይኸው ጉብዝናዋ ስንት ዓመትሽ ነው? 16 16 ዓመት። ታዲያ ምን ፈልጋለን? 7 ዓመት ውስጥ ብዙ ለውጦችን አመጣለሁ ብዬ ያኔ ስነሳ ማለት ነው። ምክንያቱም የተበላሸው ተበላሽቶ ይቀር ግን ልጆቹስ ምን አረጉ? ልጆቹ በምግብ እውቀት ምግብ አሰራር ማወቅ መፈለግ እንዲህ ያድጋሉ ብዬ ነበረ ያኔ ስጀምረው ማለት ነው። እና ተሳክቶልኛል። እኔ አስተማርኳት ማለት አይደለም ግን ኢንትረስቱ አይደለ መምጣቱ ራሱ ትልቅ ነገር አይደለ? በትክክል። ስለዚህ ይኸውና ሶሱን እየሰራን ነው። ይሄንን እንፈጨዋለን። ምን እናድርግ መሰለሽ? ምስጋና ወደ እረፍት እንሂድና ተመልሰን እንመጣና እንቀጥልበታለን። ገና ምስጋና የትም አትሄድም፣ እንዳትሄዱ የትም ቦታ። ተመልሰን መጠናል ወደ ጆጋና ኪችን። ዛሬ ምስጋና ከትምህርት ቤት መታ ከኔ ጋር ሾው ለመስራት የኦርቶዶክስ የሁዳዴ ጾም እየገባ ነው። ግን ለኦርቶዶክስ የጾም ብቻ አይደለም ለሁላችንም ነው። ለጤናችን ጥሩ ጤናም ለምንፈልግ አይደል እንዴ? ስለ ኑትሪሽን ደግሞ ራሷ ምስጋና እያስተማረችኝ ነው የገመጃል የነገረችን ነው። ስለዚህ በደንብ አዳምጡ። ምን እየሰራ ነው? ራብ በቂጣ ይሄ ሽቂጣ ይሄን አሏሻችሁ ገዝቼው ነው። ቂጣ በየሱፐርማርኬቱ አለ። ግን ቂጣ መቼም መጋገር የማይችል ሰው የለም። መጋገር ማትችሉ ከሆነ ደግሞ እንግዲህ ሄደን መግዛት። ስለዚህ ምን አረግን? ሽንኩርት፣ ነጭ ሽንኩርት፣ በሶብላና ካሮት አረግን። ጨው አላረግንበትም። ስለዚህ ጨው ትንሽ እናረግበታለን። ጨው እናረግና ጁስ መፍጫ ውስጥ አርገን እንፈጫዋለን። ውሃን እንጨምርበታለን። ምክንያቱም መቅጠን አለበት። ይሄን ደግሞ እንፈጫዋለን። ከዛ እያየን ቅጥነቱ ምስጋና እየሰማሽኝ ነው አይደል? አዎ። ትንሽ ጠብ ላረግበት ነው። ትንሽ ወፍሯል። ወፍራምም ከፈለጋችሁ መብታችሁ ነው። እንደዚህ አይነት ሶስ በብዙ አይነት ይሰራል። ብትፈልጉ ዙኪኒ፣ ብትፈልጉ አቮካዶ፣ አቮካዶን ሳትጠብሱ ብትፈልጉ የቲማቲም ሶስ ትሰራላችሁ ምናምን። ግን ሶስ መኖር አለበት። ያለ ሶስ እመኑኝ እንደማይጣፍጥ ድርቅ ይላል። እየሽው ካላሩ ይሄ ሀም ቀጠና አድርጌዋለሁ ለመሰለሽ አፍ ላይ ቆበዝ ልጅ አፍ ላይ እንትን ማለት የለበትም ማለት ነው። ይሄን ይመስላል። ላቀምስሽ እፈልጋለሁ። ሁሌ እንደምቀምስ ታውቂያለሽ። ሳይቀመስ ምንም ነገር አይሰራም። እያንዳንዱ ኢንግሪዲየንት የተቀመሰ መሆን አለበት እንዲጣፍጥ። በጣም ይጣፍጣል። እውነትሽን ነው? እውነት ነገራቸው። በጣም ይጣፍጣል። ውሸቴን አይደለም። ኦኬ፣ ከዛ ቀጥሎ ምን እናደርጋለን መሰለሽ? ዙኪኒውን እንትን እንላለን። እቺ መላጫ አለችኝ እኔ። ከየቦታው ይሸጣል
ይሸጣል። ግን መላጫ ከሌላችሁም በስሱ በቢላ ይቻላል። በቢላ ይቻላል። አንሰራም የለንም ይሄማ የለም ምናምን አይደለ? ምክንያት ነው እሱ። ምክንያቱም እኔ አሁን እንደዚህ ላጥኩት እንጂ በፈለግሽ አይነት ሼፕ መስራት ትችያለሽ። አይነ ወይ ጉድ ነው የምትይኝ። ከዛ ይሄ ይበቃሻል። ከዛ ጨው እናደርግበታለን። ሁሉ ሲዝን መሆን አለበት። ትንሽ ቁንዶ በርበሬ፣ ቁንዶ በርበሬ ከሌለም ግድ የለም። ዘይት ትንሽ እንጨምርበታለን እንዳይዝብን። ከዛ እዚህ ላይ ችን ጠበስ ጠበስ እናደርጋታለን። ሲ ስለ ትምህርት ቤትሽ አንደኛ የምትወጭበት ምንድን ነው? አንደኛ ወጣለሁ ብሎ ያስባለሽ እስቲ አስረጂ። ለምንድን ነው ከአንቺ ሁለተኛው የሚለየው? ለምሳሌ አንቺ ከሀያኛው የሚለየው ለምንድን ነው? መጀመሪያ ኢንተረስት ነው። እሺ፣ ፍላጎት መኖር አለበት፣ ተነሳሽነት መኖር አለበት። ከዛ ደግሞ ትምህርትን ቀለል አድርጎ ማሰብ ማለት እንደሌላ እንደ ከባድ ነገር አልችለውም ምናምን ተብሎ መታሰብ የለበትም። ማንበብ ትወጃለሽ? አዎ። ምን አይነት ለምሳሌ ምን ማንበብ ትወጃለሽ? ማለት ከትምህርት ውጪ ፊክሽኖች ደስ ይለኛል። ፊክሽኖች አሁን እኔ ማንበብ ሲባል አሁን ከልጄ ጋር ብዙ ጊዜ ስናወራ ማንበብ ሲባል የግድ እከሌ እከሌ ያነበበው መሆን የለበትም አይመስልሽም? ማንበብ ኢንትረስት ያለሽ ቦታ ኢንትረስት። አሁን ለምሳሌ እኔ ስለ ምግብ ነው የምወደው። ፊክሽን ብትይኝ ውፍ ነው የምልሽ። ግን ስለ ምግብ አንባለሁ፣ ስለ ምግብ በምግብ ዙሪያ አንባለሁ። ስለ ኮምፒውተር ከሆነ ኢንትረስቱ በኮምፒውተር ዙሪያ ያለው ነገር ላይ ማንበብ ይቻላል። ምን ይመስልሻል? ምን ትያለሽ አንቺ? አንቺ በተሰማራሽበት የሙያ ዘርፍ ወይም በተሰማራሽበት ፊና ላይ የፈለግሽውን ነገር ብታነቢ ለአንቺ እያዳበረልሽ ነው የሚሄድ። ሌላም ነገር ብታነቢ ደግሞ የበለጠ እውቀት እየኖርሽ ይሄዳል ማለት ነው። ዳትስ ኢት አይደል እንዴ? ስለዚህ የግድ ዩ ኖ ሂስትሪ አልወድምና ምንባብ አልፈልግም። ሂስትሪ ለሚወደው እኔ እንጃ፣ ፊክሽን ለሚወደው፣ የምግብ ስራ ለሚወደው፣ ሜዲሲን የሚወድ ህክምና የሚወድ ወደ ህክምና እንትን የሚል ወደዛ ማዘንበል አይመስልሽም? ኖ በቃ እኔ ተማሪ ቤት ይሄንን አንብቡ ነው የተባል እና እኔ በቃ እንደዛ ካልሆነ በስተቀር አይሆንም የሚባል ነገር ናት። ትንሽ እኔ እንትን መተለኝ ደስተኛ ማታደገኝ ፍላጎቱ ነው ተሰጧለው። ማንበብ የሚፈልግበት ቦታ አለ እንጂ ተገዶ ማንበብ የለበትም። አንቺ የምትብታነብ የሚስብሽን ነገር ማዳበር አለብሽ አይደለ? ስለዚህ ልክ ነኝ መሆን አለበት እንደዛ። ኦኬ፣ አሁን ወደ ምግቡ እንመለስና ሶሷን ከሰል እዚህ እናደርጋታለን። በቃ ሞይስት መሆን አለበት። ሰላጣ ትወጃለሽ? ሰላጣ አጥበን አጥቤ ነው እዚህ እንትን ያልኩት። ሰላጣ መሀል ላይ አደርገዋለሁ። ሰላጣ ብዙ ስለምወድ ሰላጣ ነው። በጣም ጥሩ ነው ሰላጣ። ይሻለ። ከዛ ቲማቲም ትወጃለሽ? አዎ። ቲማቲም ላድርግልሻ? የምትወጂውን አንቺ ንገሪ። ቲማቲሙን እንደዚህ እናደርገው። ሌላ የምትወጂው እዚህ ውስጥ የምታየው ነገር አቮካዶ አቮካዶ ላድርግልሽ? አያችሁ አይደለ? በተገኘው ምላችሁ ይሄንን እኮ ነው ሲያምር። ኦኬ፣ አቮካዶ ብላኛለች እንግዳዬ። አቮካዶ አድርግበታለሁ። ብቻ ይሄ ብቻውን ራሱ አንድ ምግብ ነው። ዙኪኑን መተው እንችላለን ግን ለምን ተዋለን? ጠብሰ ነው የለን አይደል? ይግባ። የጠበስናትን ደስ እናደርግበታለን። ደስ አይልም? በጣም ያምራል። ከዛ ሌላ ሶስ ራፕ የተባለበት ምክንያት ስለሚጠቀለል ጠቅለል ይጠቅላል። ቤት ውስጥ የሚበላ ከሆነ ለሁለት ይቆረጥና ይቀርባል። ለትምህርት ቤት ከሆነ ግን እኔ መመክረው ለምሳሌ እኔ አሁን አሉሚኒየም ፎይል አለኝ፣ ግን አሉሚኒየም ፎይል መሆን የለበትም።
ኬክ ቤት የሚጠቀልሉበት ወረቀት አለ አይደለ? እሱም ብታደርጉ ወረቀት ልሙጥ ጽሁፍ የሌለው ጽሁፍ የሌለው ለምን እንደሆነ ልንገራችሁ። ጽሁፉ ኬሚካል ይመስለኛል እኔ ሳስበው፣ እና እሱ ባይደረግ አይሻለ እንድቻ አድርጌ እቺ ለትምህርት ቤት ናት ብዬሻል አይደል? አንቺም ከትምህርት ቤት ስለመጣሽ እንደዚህ አድርገሽ አይሽ ቆንጆ ሳንድዊች ይወጣል ማለት ነው። በተረፈ ከዛ አይሽ እናደርግና ይወጣል እና ውስጡን ላሳይሽ ቸኩያለሁ። ደስ ይል በጣም ያምራል። ይሄ አሁን ሙሉን አድርጋችሁ ሙሉን ወይም ደግሞ ቆርጣችሁ ምሳቃችሁ ማድረግ ትችላላችሁ። ራፑ እንዳይገነጠል ማለት ነው። ቂጣ ቤት ውስጥ ለሚጋገረው ቂጣ ደግሞ ያው ኖር እንትን ደረቅ ስላልሆነ ፍሌክሲብል በቃ እንትን ጠበቅ ብሎ እንትን ይላል አይመስልሽ? በደንብ እንትን ስትቀለል ያስ እና ልጋብዝሽ እስቲ ያው ጀምሪና ቀመሽውና ንገሪያቸው እስቲ። እኔም ልቅመስ ነው የሚባለው። እውነት ተናገሪ። እውነት በጣም ይጣፍጣል። የትም እንዳትሄዱ ምስጋና ከኔ ጋር ናት። እችን በልተን ወደ ሌላ ስለምንሄድ ተመልሰን መጣ። ዛሬ ኪችን ውስጥ የጾም ሳንዱች ለትምህርት ቤትም ለቤትም የሚሆን ለጾም ብቻ ሳይሆን ለሁሉ ሰው የሚሆን ነው። ስለ ሳንዱች አሰራር እየተማርን ነው፣ እየሰራን ነው፣ እየቀመስን ነው። አሁን ስለ ማሾ ብዙ ጊዜ አሳይቻለሁ። እኛ ሀገር የሚበቅል እና ይሄ ማሾ ነው። ይኸው ንክ እንደዚህ ያክል ይሻላል። ማሾ እንደ ምስር እንደ እንትን ማለት ነው። ግን ምንድነው እኔ ደስ የሚለኝ ይሄ ከምስርና ከአተር ክክ በላይ ፕሮቲን ወደ 14% ከ200 ግራም 200 ግራም የዚህ 14% ፕሮቲን አለው። አስብ አይ ቲንክ ምስር ካልተሳሳትኩ ወደ 8-9 ነው መሰለኝ። ይሄ ግን 14% ጣዕሙን እስኪ እንዲሁ እንኳን እንድትቀምሱ እፈልጋለሁ። ሸጅና እንደ ንፍሮ ያፍተላል ነው እንኳን እንደ ቆሎ እንኳን የሚበላ ምን ይመስልሻል? ንፍሮ ነው የሚለው አይደለ? እና አሰራሩ ልንገርሽ፣ አሁን ለእናትሽ ሄድሽ የምትነግራት ልንገርሽ። ይሄንን አንድ ብርጭቆ ውሃ በዚህ ብርጭቆ ነው የውሃ ብርጭቆ አይደል? በዚህ እንደዚህ ይደረግና ሁለት ተኩል ውሃ ተደርጎ ይዘፈዘፋል። እንደዚህ ታደርጊና በዚህ ሁለት ተኩል ውሃ አድርገሽ ትንሽ ጨው አድርገሽ ይዘፈዘፋል። ቢያድር ጥሩ ነው። 5-6 ሰዓት ይዘፈዘፋል። ቢያድር ደግሞ የተሻለ ውጤት ያመጣል። ከዛ ይወጣና በሶስት ብርጭቆ ውሃ ደግሞ ይጣላል እና እንደዚህ ይሆናል ማለት ነው። ንፍሮ ውስጥ ምናምን መጨመር ትችላላችሁ። በጣም ያጣፍጠዋል። ከዛ ምን አሰብ መሰለሽ፣ ቆንጅዬ ራፕ በዚህ በማሾ ትንሽ ነጭ ሽንኩርት እናርግበት። ጥሪ ነጭ ሽንኩርት ጥሩ እንደሆነ ታውቂያለሽ። እሺ እሺ። በጣም አንደኛ ነው የምወጣው ስትይ፣ ለምሳሌ ማት ምንድን ነው ማት? ከመቶ ነው እኛ ጋር የለም። እሺ እና መቶ ምን ይታደለሽ? እኔ ቀናሁብሽ አሁንስ። እሺ እንግሊሽስ? እንግሊሽ 95 መቶ በይ። አማርኛ? አማርኛ ሰብጀክት አንዳንዴ ምሳሌ አነጋገር አዲስ አበባ ስለሆነ መነገር አለበት። ምኑ ምሳሌ አነጋገር ምናምን አማርኛ ላይ በደንብ መስራት አለበት። አንቺ የምትይው ከሆነ ሹር ዋይ ኖት፣ ትምህርት ቤቱ ሪኳየርመንቱ ከሆነ እና አንዳንዴ እሱ ይሸውዳል ተማሪን ይመስለኛል። የአዲስ አበባ ተማሪ ምን እሱ ላይ ጎበዝ አይደለም? አዎ ምሳሌ አነጋገር ላይ ብዙ ጎበዝ አይደለም።
እኔም ለዛው ነው ይመስል አይደል? ምሳሌ ላይ ምናምን አዎ። እንዴት ነው ምን ይመስልሻል? ማለት ከገጠር እንደሚነገረው አይደለም እዚህ ምናገር። ስለዚህ ጥሩ ይመስለኛል በደንብ የሚነገር አይደለ? አዎ። ኦኬ። ከዛ ምን እናረጋለን? እዚህ ላይ ቦሶቡላ ቦሶቡላ ማጣፈጫ ናት። ተገልሽ እንዴት አሁን ሽንኩርቱን እዚህ ውስጥ አስገባው። ዘይት ትንሽ አረኩበት፣ ጨው ትንሽ አረኩበት። ቦሶቡላውን አሁን በብርጭቆ አድርጌ ምጭቅና ትንሽ ጨቅጨቅ ላድርገው። ከዛ ማሾ እኛ ጋር ይበቃል ማለት ነው። እንደዚህ ከዛ ሶስ ነው ወደዚህ ነው ማለት። ይሄንንም እንዲዋሃድ ነው ዘይት እናደርግበታለን። ትንሽ እንዳይደርቅ እናረግና ይሄ ተዘጋጅቷል ማለት ነው። ከዛ ላቅምስሽና ጨው በዛበት አልበዛበት ይኑርበት ይመልሽ። ቆንጆ ነው። ኦኬ። ከዛ ቂጣውን እናመጣለን ቅድም እንዳረግ ነው ማለት ነው። ሶስ እናደርግበታለን። ትንሽ ዘይት፣ ከዛ ሰላጣ። ሰላጣ እንዴት እንደምወድኝ። ከዛ ይሄን እናደርግበታለን ማሾውን ማለት ነው። ቲማቲም አቮካዶ ላርብልሽ ወደሽ ዋላ አቮካዶ ትንሽ በቃ ያገኛችሁትን አትክልት አይደል? አትክልት ቤት ውስጥ አይጠፋም። ዋና ቁም ነገሩ ብያችኋለሁ፣ ሶስ ቆንጆ ሶስ ስሩበት። ከዛ ልጆቻችሁ እንዴት እንደሚበሉት እኔ ነኝ የማውቀው። አሁን እንግዲህ እንደ ስጋ ነግሬሻለሁ፣ ፕሮቲን በጣም ብዙ እንዳለው። ፖታሲየም የሚያስፈልጋል። ፖታሲየም ማለት ከሙዝ የሚገኝ አይደለ? አቮካዶ ቫይታሚን ኬ አለው። ሁሉም ንጥረ ነገር አለው። ስለዚህ እንዳትሰንፉ። እንደዚህ አድርገን አይሽ አድርገን ምንም ችግር የለም። ሊፈርጥ ይችላል ምን ይችላል፣ ግን ጣዕሙ ይኸውልሽ እንዴት ደስ እንደሚል። ኦኬ። ከዛ ወደ መጥብሻ ነው የሄደ። ኦኬ። ከዛ ወደዚህ እናመጣውና አያችሁ ቤት ቆንጆ ሆ ለጌስቲ የሁሉም ጣዕም ተሰማበት። የነጭ ሽንኩርቱም፣ የማሾም፣ የሶሱም ደስ የሚል ጣዕም፣ በጣም ቆንጆ አይደል? ሶሱ ራሱ በጣም ይጠፍታል። በጣም ቆንጆ። ኤኒዌይስ አሁን ምን መሰለሽ ልጠይቅሽ የፈለኩት፣ ተማሪዎች እርግጠኛ ነኝ እየሰሙሽ ነው አሁንና፣ ምን ትመክሪያለሽ? አንድ ያጠናን ዘዴ እስቲ ስጫቸው እስቲ። እኔ አሁን ማድረገውን በነግራቸው ዛሬ የምማረው አለ አይደለ፣ ከዛ ገብቼ ራፍሊ ከለስ አድርጓል የተማርኩትን ማለት ነው ዛሬ። ከዛ በኋላ ኤግዛም እየደረሰ ሲመጣ በቀላሉ ሊታወሰኝ ይችላል። ሾርት ኖት ታወጣለሁ ማለት ሊሸመደዱ የሚችሉ ትምህርቶች አሉ፣ እነሱ ላይ ሾርት ኖት ታወጣለሁ። ከዛ እሱን በማስታወስ ዲቴል ማስታወስ እችላለሁ ማለት ነው። ለኤግዛም እንዲረዳ በቀላሉ ማንበብ እችላለሁ። ሰማችሁ አይደለ? በጣም ጎበዝ። በጣም በጣም ነው የማመሰግነው ስለመጣሽ። ለመሰለሽ ለነሱ በጣም ጠቅመሻቸው፣ ለእኔ እንኳን ጠቅመሽኛል። አውቃለሁ በምን ደምን። ምክንያቱም የጠቀመኝ በእኔ ለእኔ ልንገርሽ፣ ብዙ ሰው ልጄን እንዴት አጥኜ ልበላት በሚልብኝ ሰዓት ዘመዶቼ ጓደኞቼ ይጠይቁኛል። ይሄ ማለት እችላለሁ። ስለዚህ ምንድን ነው ያልሽው? ክላስ ውስጥስ ምን አይነት ኮንሰንትሬሽን ያስፈልጋል? በደንብ ማዳመጥ። ክላስ ውስጥ በደንብ ነው ማዳመጠው። ከማነበው ይልቅ በደንብ ማዳምጠው ይበዛል። ጎበስ፣ አንድ ቀን የሀገር መሪም ልትሆኝ ይቻልሽ አንቺ።
አመሰግናለሁ ስለመጣሽ ግን እሺ ሊቁ በጣም ቴንክ ዩ እኔ እናንተ ደግሞ በጣም ነው መወዳችሁ ጾም ሊገባ ነው ሰኞ ነው የሚገበላችሁ እኔ ነገ ተሰራላችሁ በሌላ እስክንገናኝ ድረስ እኔ እወዳችኋለሁ ቻው